so exciting. The ICRC and Ethiopian Red Cross trucks arrive. So here we are in Mekele. ምለው አሁን በቃ ያኔ የተሸከፈው ባለፈው የጤፍ ያገበነው ነበር ተተነው ሀመረት ተተነው ሀርነ የወረረ ተወረረ ማንም ዱርዬ በሱ ጎብ ተወረረው አሁን ደሞ ብናገባው እንደገና ሰዎች በዚህም አሉ ይያሉ ነው እንደገና ከመጡ ልንበላውን ሆናን በላው ጭንቀት አለን በቃ ሀብቶ አለ ያው አሁን ያለው አንዳንድ ቦታዎች ላይ አንስቴቢሊቲ ስላለ የመረጋጋት ሁኔታና የጸጥታው ሁኔታ ስላለና መዋቅር የሌላቸው ከተሞች ስላሉ እሱን የማረጋጋት ስራ ካልሆነ በስተቀር ሀብቱን የማንቀሳቀስ አቅም አለው ብሔራዊ አደጋ ስራ አመራር ኮሚሽንና በደንብ ሪስፖንስ እያደረግን ነው።